የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ከሚያዝያ 26 እስከ ግንቦት 5 በግብጽ፣ በኤርትራ፣ በሱዳንና በኢትዮጵያ ያደረጉትን የመጀመሪያቸው የሆነውን የስራ ጉብኝት አጠናቀው መመለሳቸውን የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ባወጣው መግለጫ አስታወቀ። የአፍሪካ ቀንድ በጣም ወሳኝ በሆነ ጊዜ ላይ ነው የሚገኘው ያለው መግለጫ በመጪው ሳምንታትና ወራት የሚወሰዱ ውሳኔዎች ለአካባቢው ህዝብና በዩናይትድ ስቴትስ ጥቅም ላይ ትልቅ አንደምታ ይኖራቸዋል ብሏል። ዩናይትድ ስቴትስ እርስ በርስ የተሳሰሩትን አህጉራዊ ቀውሶች ለመፍታትና ዜጎቿ በአስተዳደራቸው ውስጥ ድምጻቸውን የሚያሰሙባት እንዲሁም መንግስታት ለዜጎቻቸው ተጠያቂ የሚሆኑባት የበለጸገችና የተረጋጋች የአፍሪካ ቀንድን ለመደገፍ ቁርጠኛ ነች ሲል መግለጫው የመንግስቱን አቋምና የጉዞውን ዓላማ ዘርዝሯል። የዚህን ዘገባ ዝርዝር በዕለቱ አብይ ርዕስ እናቀርባለን። በሌላ ዜና የአውሮፓ ህብረት የውጭ ጉዳዮች ከፍተኛ ተወካይ ጆሴፍ ቦሬል እና የቀውሶች አያያዝ ኮሚሽነሩ ያኔዝ ሌናርቺች የኢትዮጵያ የትግራይ ክልል የሰብአዊ ረድኤት ተገድቧል በሚል መግለጫ አውጥተዋል። የአህጉራዊው ህብረት ባለስልጣናት ባወጡት በዚህ መግለጫቸው በትግራይ ክልል ያሉ አካባቢዎች የሰብአዊ ረድኤት ተደራሽነት ወታደራዊ ኃይሎች እያደነቃቀፉት መሆኑን የተባበሩት መንግስታት ድርጅት አረጋግጧል ያሉ ሲሆን የአውሮፓ ህብረት ለሁሉም አካባቢዎች የረድኤት ተደራሽነት እንዲረጋገጥ እንዲሁም የኤርትራ ወታደሮች በአስቸኳይ እንዲወጡ በተደጋጋሚ ጥያቄ አቅርበዋል ብለዋል። የኢትዮጵያ ባለስልጣናት ሁለቱም ጥያቄዎች ተፈጻሚ እንደሚሆኑ ቃል የገቡ ቢሆንም መሬቱ ላይ ያለው እውነታ ግን ሰብአዊ ቀውሱ ከሁሉም በላይ በከፋባቸው ገጠራማ አካባቢዎች እርዳታ እንዳይደርስ ወታደራዊ ኃይሎች ብርቱ የሆነ የማከላከል ተግባር እየፈጸሙ መሆኑን ነው ብለዋል። ሰብአዊ ረድኤትን በጦርነት መሳሪያነት መጠቀም ከባድ የዓለም አቀፍ ሰብአዊ ረድኤት ህግጋት ጥሰት ነው ያሉት የአውሮፓ ህብረት ባለስልጣናቱ በሚሊዮኖች የተቆጠሩ ሰዎችን ህይወት አደጋ ላይ የሚጥል ነው ካሉ በኋላ የበረታ ረሃብን ለመከላከል እንዲቻል በአስቸኳይ የተሟላ እርዳታ መድረስ ይኖርበታል። ሆን ብለው እርዳታ በወቅቱ እንዳይደርስ የሚያደርጉ በተጠያቂነት ሊያዙ ይገባል ሲሉ አክለዋል። ዜና ኮቪድ-19 በአንዳንዶቹ ድሆችና ባለመካከለኛ ገቢ ሀገሮች ለጤና ጥበቃ ሰራተኞች የሚሆን በቂ የኮቪድ-19 ክትባት በሌለበት ባለጸጎቹ ሀገሮች ልጆችን የመሳሰሉ ለቫይረሱ የከበደ ተጋላጭ ያልሆኑ የህብረተሰብ ክፍሎችን ለመክተብ መንቀሳቀሳቸው ላይ የዓለም የጤና ድርጅት ጥያቄ አንስቷል። የዓለም የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሃኖም ዛሬ በጂኒቫ የድርጅታቸው ጽህፈት ቤት በሰጡት ቃል የተዛባ የክትባት ተደራሽነት ያሉትን ጉዳይ በድጋሚ አንስተዋል። በዓለም ላይ ከተመረተው ከጠቅላላው የኮቪድ-19 ክትባት ውስጥ ባለዝቅተኛ ገቢ ሀገሮች የደረሳቸው 0.03 ከመቶ ብቻ ነው ያሉት ቴድሮስ አድሃኖም ሀገሮች ልጆቻቸውን ለመክተብ መፈለጋቸው ይገባኛል፣ ነገር ግን በዚያው ልክ ለድሆች ሀገሮች ክትባቱን ለማዳረስ ለሚሰራው ለኮቫክስ ስብስብ ጠቀም አድርገው የክትባት እርዳታ ቢያደርጉ ጥሪ ያቀርባለሁ ብለዋል። የኮቪድ-19 መከላከያ ክትባታቸውን አጠናቀው ለወሰዱ ሰዎች በሽታውን ለመከላከል የተሰጡት አብዛኞቹ ገደቦች እንዲነሱላቸው የዩናይትድ ስቴትስ የጤና ባለስልጣናት ምክረ ሐሳብ አቀረቡ። የዩናይትድ ስቴትስ የበሽታዎች መከላከልና መቆጣጠሪያ ማዕከል ዋና ስራ አስኪያጅ ዶክተር ሮሼል ወለንስኪ ክትባታችሁን ተከትባችሁ ካጠናቀቃችሁ በወረርሽኙ ምክንያት የተዋቸዋቸውን ነገሮች መጀመር ትችላላችሁ። ሁላችንም ይህንን በጉጉት ጠብቀናል ብለዋል። ለጊዜው ማስኮች ወይም ጭንብሎች አውሮፕላን፣ ባቡርና አውቶቡሶች ውስጥ መጠቀም ግዴታ መሆኑ ይቀጥላል ያሉት የሲዲሲዋ ዲሬክተር ጉዞን የተመለከቱ ምክረ ሐሳቦችንና ትምህርት ቤቶችን እንዲሁም ካምፖችን የመሳሰሉትን ጨምሮ በቅርቡ ይፋ እናደርጋለን ብለዋል። ንግድ ቤቶችና ሌሎች ሰዎች የሚሰባሰቡባቸው ስፍራዎች በጭንብል መሸፈን ግዴታነቱ ይቀጥል እንደሆነ
ያንን ውሳኔ ለአካባቢው አስተዳደር ባለስልጣናት እንደተዉት ገልጸው በአካባቢው ያሉት የቫይረሱ ተጋላጮችና ክትባቱን የወሰዱ ሰዎች ብዛት ይህንን ለመወሰን ያገለግላል ብለዋል የሲዲሲዋ ዲሬክተር። ይህ በዚህ እንዳለ ጃፓን ውስጥ ከ350 ሺህ በላይ ሰዎች ፊርማቸውን ያኖሩበት የቶኪዮ ኦሊምፒክ እንዲሰረዝ የሚጠይቅ አቤቱታ ዛሬ ለኦሊምፒክስ እና ፓራሊምፒክስ ኮሚቴ ሊቃነ መናብርት እንዲሁም ለቶኪዮ አገረ ገዢ ዩሪኮ ኮይኬ ቀርቦላቸዋል። የኦሊምፒክስ ውድድሮቹ የሚከፈቱት በአውሮፓውያን አቆጣጠር ሐምሌ 23 ቀን ሲሆን ጃፓን ውስጥ ቶኪዮን ጨምሮ በበርካታ አካባቢዎች የኮሮና ቫይረስ ስርጭቱ እንደጨመረ እየተሰማ ነው። ውድድሩ የሚከናወን ከሆነ ውድ የሆነው የሀገራችን የሕክምና ወጪ ለኦሊምፒክስ መዋል ሊኖርበት ነው ሲሉ የቶኪዮ ኦሊምፒክስ ይሰረዝ አቤቱታ አደራጅ ተናግረዋል። የሀገሪቱ ባለስልጣናት ግን ባለፈው ዓመት በኮቪድ-19 ወረርሽኝ ምክንያት ተሰርዞ ወደ ዘንድሮ የተላለፈውን የኦሊምፒክስ ውድድር ለማካሄድ የቆረጡ ነው የሚመስለው። እርግጥ ወረርሽኙ አለ፣ ነገር ግን ውድድሩን በጥንቃቄ ማካሄድ አለብን ሲሉ በቅርቡ የቶኪዮ አገረ ገዢ መናገራቸው ይታወሳል። በህንድ ደግሞ ጠቅላይ ሚኒስትሩ ናሬንድራ ሞዲ ዛሬ በሰጡት ቃል በአይን የማይታይ ጠላት ጦርነት ከፍቶብናል ብለዋል። ዛሬ በሀገሪቱ በአንድ ቀን 343,145 አዲስ የኮሮና ቫይረስ ተጋላጮች እንደተገኙ ተነግሯል። ባለፈው ሳምንት በየቀኑ 400 ሺህ አዲስ ተጋላጮች ሲመዘገቡ እንደነበረ የሚዘነጋ አይደለም። ቁጥሩ ከህንድ የሚበልጥ የኮሮና ቫይረስ ተጋላጮች ብዛት ያሏት ዩናይትድ ስቴትስ ብቻ ስትሆን የጤና ባለስልጣናት እንደሚሉት የህንዱ የቫይረሱ ተጋላጭ ቁጥር በይፋ ከሚታወቀው የበለጠ ሳይሆን አይቀርም። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የእስራኤል የምድር ጦር ዛሬ አርብ ማለዳ የአየር ኃይሉ በጋዛ ሰርጥ እያካሄደ ያለውን ጥቃት መቀላቀሉን የሀገሪቱ የጦር ኃይል አስታውቋል። ቀደም ብሎ የእስራኤል የመከላከያ ኃይል በትዊተር ባወጣው መግለጫ ወታደሮቹ ጋዛ ውስጥ ጥቃት እያካሄዱ ነው ካለ በኋላ ያን አስተካክሎ ወታደሮቻችን ከእስራኤል ሆነው ወደ ጋዛ መድፍ እየተኮሱ ናቸው ብሏል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ነተንያሁ ትናንት ሐሙስ ባወጡት መግለጫቸው ለሐማስ ጥብቅ ማስጠንቀቂያ የሰጡ ሲሆን ሐማስና ሌሎቹም አሸባሪ ድርጅቶች እጅግ ከባድ ዋጋ እንደምናስከፍላቸው ተናግሬያለሁ ብለዋል። አሁንም ይህንኑ ይዘናል፣ ወደፊትም በብርቱ ኃይል እንቀጥላለን ብለዋል ኔተንያሁ። ከእስራኤል በሚያዋስነው የጋዛ ድንበር አካባቢ የሚኖሩ ሰዎች የእስራኤል ወታደሮችን በአካባቢው አለማየታቸውን ለሮይተርስ አረጋግጠዋል። ይሁን እንጂ ከባድ የመድፍና የአየር ድብደባ እየተካሄደ መሆኑን ገልጸዋል። ዛሬ ግጭቱ አምስተኛ ቀኑን የያዘ ሲሆን የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ተነገ ወዲያ እሁድ ስብሰባ አድርጎ ሊነጋገር ስምምነት ላይ መድረሱ ተገልጿል። ቀደም ሲል ስብሰባውን ለማቀድ የተደረጉ ጥረቶች ዩናይትድ ስቴትስ በሰነዘረችው ስጋት ምክንያት ዘግይቶ እንደነበረ ነው የተመለከተው። በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ በትዊተር ባወጡት ቃል ዩናይትድ ስቴትስ ውጥረቶቹን ለማርገብ በከፍተኛ ደረጃ የተያዘ ንቁ የዲፕሎማሲ ጥረት ይዛለች፣ ያንኑ እየቀጠለች ነው ብለዋል። በውጊያው ቢያንስ 27 ህጻናትና 11 ሴቶችን ጨምሮ 103 ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር አስታውቋል። 530 ሌሎች ሰዎች እንደቆሰሉም አክሎ አመልክቷል። 7 እስራኤላውያን አንድ የ6 ዓመት ልጅን ጨምሮ በሮኬት ጥቃት እንደተገደሉ ታውቋል። ምስራቃዊ ዩናይትድ ስቴትስ ውስጥ ዳርክ ሳይድ የሚባሉት የሩሲያ የኮምፒውተር ሰርሳሪዎች አደረሱት በተባለው ጥቃት ሳቢያ ለ6 ቀናት ተሽመድምዶ የነበረውና ነዳጅ ቀጂዎችን አስግቶ የነበረው የነዳጅ መስመር ነዳጅ ማከፋፈል ጀምሯል። ትናንት ፕሬዚደንት ጆ ባይደን መኪና አሽከርካሪዎችን ይሄ ጊዜያዊ ችግር ነው እንዳትሸበሩ፣ በሚቀጥሉት ቀናትም ከሚያስፈልጋችሁ በላይ ነዳጅ አትቅዱ ሲሉ ተማጽኖ አሰምተዋል። ባለቤንዚን ማደያዎችንም አጋጣሚውን ተጠቅማችሁ ሸማቹ ላይ ዋጋ እንዳትጨምሩ በማለት ባይደን አስጠንቅቀዋል።
Colonial Pipeline የተባለው ኩባንያ የነዳጅ መስመሩን ስርዓት ለማስቀጠል መጠነ ሰፊ ስራ ሰርተናል ብሏል። እስከ እኩለ ቀን ባለው ጊዜ ሁሉም የምናገለግላቸው ጣቢያዎች ነዳጅ ያገኛሉ ሲልም አክሏል። ይህ በዚህ እንዳለ በጃፓን ቶሺባ ኩባንያ የአውሮፓ ቅርንጫፍ ላይ የተፈጸመውን ሳይበር ጥቃት ያደረሰው ይኸው ዳርክ ሳይድ የተባለው ቡድን ነው ተብሎ መወንጀሉን የሀገሪቱን የዜና ማሰራጫ ኤንኤችኬን የጠቀሰ የሮይተር ዘገባ አስታውቋል። ኮሎኒያል ፓይፕላይን ኩባንያ ባለፈው ሳምንት አርብ ለኮምፒውተር ሰርሳሪዎቹ $5 ሚሊዮን ከፍሎ የነዳጅ መስመሩን ስርዓት ያመሳቀለውን ጥቃት የሚቀለብስበትን መንገድ መቀበሉን ሆኖም ውጤታማ ሳይሆንለት መቅረቱን ብሉምበርግ ዘገባል።